ሄሎ ሄሎ እንደምን አላችሁ? ሰላም ለእናንተ ይሁን። ከፍትሌ ቶሮቶ ይባላለሁ ከሃሳ ኔትወርክ። ዛሬ አንድ ቶፒክ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ቶፒክ ስለ ቴብል ኦፍ ኮንተንት አሰራር ነው። በማይክሮሶፍት ወርድ ላይ እንዴት አድርገን ቴብል ኦፍ ኮንተንት እንሰራለን የሚል ሀሳብ ነው ዛሬ ማሳየት ተፈለኩት። ለምንድነው እሱን ማሳየት የምፈልገው? ብዙም ጊዜ እንደምታውቁት እንግዲህ ለተለያየ ዓላማ ጽሁፎችን እንጽፋለን። ምናልባት ሪሰርችም ሊሆን ይችላል፣ ለተለያየ ፕሮጀክትም ሊሆን ይችላል፣ ለተለያዩ ጉዳዮች የሆነ የጻፍናቸው ጽሁፎች ሊኖሩ ይችላሉና ለነዛ ጽሁፎች እንዴት አድርገን ቴብል ኦፍ ኮንተንት እናወጣለን የሚለውን ሀሳብ ነው ማሳየት የምፈልገው። ብዙም ጊዜ የተለመደው አካሄድ ምንድነው? ብዙ ሰዎች አንዳንድ ጊዜ የሚጠቀሙት አካሄድ ምንድነው? ማኑዋል የሆነ አካሄድ ነው። ለምሳሌ ማኑዋል ሲባል ምን ማለት ነው? ለምሳሌ እያንዳንዱ ታይትል እያንዳንዱ ሄዲንግ የተኛው ገጽ ላይ እንዳለ ሄዶ ያዩና ወረቀት ላይ ጽፎ ወረቀቱ ላይ መዘግቡና ከዛ በኋላ ሄዶ አንደኛ ገጽ አንድ ወርድ ዶክመንት ገጽ ገፍተው እዛ ላይ ማኑዋሊ ታይፕ ያደርጉታል ማለት ነውና ይሄ በጣም አድካሚና ሁለተኛ ደግሞ አንደኛ የመጀመሪያው ችግሩ አድካሚ ነው። ሁለተኛ ችግሩ ደግሞ ለማስተካከል በጣም አስቸጋሪ ነው የሚሆነው። ለምሳሌ ኮንተንት ቴብል ኦፍ ኮንተንት ከተሰራ በኋላ አንደኛ የሚገጥማቸው ችግር ምንድነው? የሆነ ኮንተንት አዲስ ቢጨምሩ እንደገና እንደ ቴብል ኦፍ ኮንተንቱን እንደ አዲስ ነው መስራት ያለባቸው። ሁለተኛ ደግሞ ለምሳሌ የሆነ ነገር ቢቀነስም ከገጹ ይዛባል፣ እንደ አዲስ ነው መስራት የሚኖርባቸው ማለት ነው። ሶስተኛ ደግሞ በቃ እነዚህ አፕዴት ጋር በተያያዘ አድካሚና በጣም ቶሎ ፍሌክሲብል ቶሎ አለመስተካከሉ ይሄ አንዱ ፕሮብሌም ነውና ስለዚህ ሁለተኛው አማራጭ ምንድነው ያለው ከተባለ ሁለተኛው አማራጭ ያለው አውቶማቲካሊ ኮምፒውተሩ ራሱ እንዲሰራልን ማስቻል ነው ማለት ነው። ይሄኛው በአንድ ክሊክ በሁለት ክሊክ ነው የሚያልቀው ሙሉ ቴብሉ ማለት ነው። የተኛው መጀመሪያ ላይ ምንድነው ማድረግ ያለብኝ የሚለውን በኋላ እናያለን። እንዴት አድርገን አውቶማቲክ እንደምናደርግ አሳያችኋለሁ። ግን ይሄ በሁለት እና በሶስት ክሊክ የሚያልቅ ስራ ነው። አፕዴትም ቢሆን ለምሳሌ ገጽ ኮንተንት ቢጨመር ቢቀነስ ሌላ አይነት ነገር ቢገባ እንደዚሁ አውቶማቲክ ከሆነ አውቶማቲካሊ አፕዴት በአንድ ክሊክ ነው የሚያልቀው ማለት ነው እንደውምና ይሄ በጣም ጥሩ እና ቀለል ያለ መንገድና በጣም ደስ የሚል ፓርት ነው። ስለዚህ እሱን ነው ማለት ነው ዛሬ ማሳየት ተፈለኩት አውቶማቲክ እንዲሆን እና ይሄንን ለመስራት እዚህ ኮምፒውተር ላይ አንዳንድ ሀሳቦች አሉ። ይሄንን ሀሳብ ነው እንግዲህ በቴብል ኦፍ እንደ ሪሰርች ወይ ደግሞ እንደ አንድ ዶክመንት ውሰዱትና እሱን እንደዛ ግን አውቶማቲክ ቴብል ኦፍ ኮንተንት መስራት እንዳለብን እና ለማለት ነው። ለምሳሌ እዚህ ጋር ቴብል ኦፍ ኮንተንት የሚል ጽሁፍ አለ ያልገባም። እዚህ ጋር ታይትል ወይ ከቨር ፔጅ የሚባለው ይሄ ከቨር ፔጅ ነው። ቴብል ኦፍ ኮንተንት ይኖራል። ምናልባት እዚህ ጋር አክኖሌጅመንት ይኖራል። ከዛ ደግሞ ቻፕተር 1 ቻፕተር 2 እያለ ይሄዳል ማለት ነው። ኦኬ ቻፕተር 2 እያለ ይሄዳል ማለት ነው። ስለዚህ አሁን ይሄኛው ኮምፒውተሩ መጀመሪያ አውቶማቲክ እንዲያደርግልኝ እነዚህ ታይትሎች ወይ ደግሞ ቶፒኮች ያሉበት ኤሪያ ላይ ሄጄ ምን ማድረግ ይኖርብኛል? ታይትሎች ያሉበት ኤሪያ ላይ ሄጄ ወደ ስታንዳርድ ወደ ኮምፒውተሩ እንዲያውቅ ማድረግ ይኖርብኛል። ኮምፒውተሩ ለምሳሌ እያንዳንዱ ታይትል የተኛው ገጽ ላይ እንዳለ እንዲያውቅ ያን ነገር መጀመሪያ መስራት ይኖርብኛል። እንደምትመለከቱት አሁን ይሄኛው ዶክመንት ገጽ አለው ግን አውቶማቲካሊ ኮምፒውተሩ ያውቀዋል። እንደው የሚያውቀው እዚህ ጋር ስትመለከቱ ፔጅ 4ኛ ላይ ነኝ ያለሁት። እዚህ ጋር ስትመጡ ፔጅ 3ኛ ላይ ነው ያለሁት እና ኮምፒውተሩ ያውቃል። ግን እዚህ ጋር የተጻፈ ገጽ አለን። በኋላ በሌላ መንገድ ማሳየት ስለምፈልግ አሁን እሱን አላሳየም። ግን እያንዳንዷ ቻፕተር ምንድነው እያንዳንዷ ታይትል የተኛው ገጽ ላይ እንዳለች ለኮምፒውተሩ ነገር አለብኝ። በምን አይነት መልኩ ነው? በዩዚንግ ሄዲንግ በሚባል ኮንቴክስት ነው። እዚህ ጋር ሄዲንግ የሚባል ነገር አለ። እሷን ሄዲንግ በመጠቀም ነው ማለት ነውና እንደምታወቀው ብዙ ጊዜ ስታንዳርድ የሆነ የሪሰርች አጻጻፍ እንትን አለ፣ ህጎች አሉ። ለምሳሌ ፎንት ምን መሆን አለበት? ፎንት አይነቱ ለምሳሌ አሁን እዚህ ጋር ስትመለከቱ የኔ ፎንት አይነት ታይምስ ኒው ሮማን ነው። እዚህ ጋር ስትመለከቱ ይሄኛው ደግሞ ካሊብሪ የሚባል ፎንት አይነት ነው። የተለያየ መሆን አለበት። ወጥ ፎንት ነው የምንጠቀመው። ፎንት ሳይዙ ደግሞ ለምሳሌ ታይትሎች ሲሆኑ የመጀመሪያው ትልቁ ሄዲንግ የተኛው አይነት ፎንት ሳይዝ ነው የምጠቀመው። ሁለተኛ ሶስተኛ እያለ እየቀነሰ ነው የሚሆነው እና እኔ እንደምገባኝ ወይ እንደማውቀው ከሆነ መጀመሪያ አሁን ስትመለከቱ ፎንት አይነቱ ሌላ ነው።
እዚህ ጋር ያለው ሌላ ነው እንደዚህ መዘበራረቅ ያለበትም ነው ድረስ ኦሪጂናል ስታንዳርድ ነው ዶክመንቶች ላይ ማለት ነው። ስለዚህ ይሄንን መጥቼ ለምሳሌ ሄዲንግ 1 ነው ሄዲንግ 1 18 ነው ብዙ ጊዜ የሚሆነው ብዙ ጊዜ ደግሞ የሚመከረው ታይምስ ሮማን ነው። ከዛ ደግሞ ቦልድ እና ብላክ የሆነ ከለር ያስፈልጋል። አሁን ይሄ ሰማያዊ ከለር አለው ፎንት አይነቱ ደግሞ ካሊብሪ ላይት ነው ሳይዙ 16 ነው። ስለዚህ ይሄኛው ትንሽ የሆነ ዲፎልት የሆነ ሴቲንግ ነው ያለውና እሱን መቀየር ይቻላል ማለት ነው። እንደዚህ ነው የሚቀይረው ሄዲንግ 1 ላይ መጥቼ ሄዲንግ 1 የምትለዋና ራይት ክሊክ አደረግና ሞዲፋይ አደርጋለሁ ማለት ነው። እና ሞዲፋይ ስታደርጉ መጀመሪያ ፎርማቲንግ እና ፎንት አይነት እዚህ ጋር አለች። ፎንት አይነቱ ላይ ታይምስ ኒው ሮማን ቅድም እንዳልኳችሁ ዶክመንት ጥናት ዶክመንት ከሆነ የሚመከረው ብዙ ጊዜ ታይምስ ኒው ሮማን ነው። ፎንት ሳይዙ ደግሞ የመጀመሪያው ታይትል ከሆነ የመጀመሪያው ሄዲንግ ከሆነ ደግሞ 18 ይሆናል። ፎንት ከለሩ ደግሞ እዚህ ጋር ሰማያዊ ነገር ነው አለው። እኔ መጥቼ ምን አደርጋለሁ አይ ሃቭ ሜክ ኢት ብላክ ከዛን ቦልድ ከዛ ሴንተር አላይንመንት ሴንተር አላይንድ የሆነ ማለት ነው። ስለዚህ እቺ ሴቲንግ ከዚህ በኋላ የትኛውም ቴክስት ላይ ክሊክ በማድረግበት ጊዜ በዚህ አይነት ፎርማቲንግ ነው ማለት ነው የሚያስተካክልልኝና አውቶማቲክ ያደርገዋል ማለት ነው። ስለዚህ እቺን ኦኬ ብትሉ የመጀመሪያው ስትመለከቱ ፎንት ታይምስ ኒው ሮማን ነው 18 ነው ቦልድ ነው ሴንተር አላይንመንት ነው ያለው እዚህ ጋር። ስለዚህ የመጀመሪያው ሁሉንም ከዚህ በኋላ ቻፕተር 2 ባገኝ በዚህ ላይ ክሊክ በማድረግ ብቻ ነው ማለት ነው ማስተካከለው። ሁለተኛ ታይትል ሄዲንግ 2 ቢሆን ጥሩ ነው ማለት ትንሽ ከዛ ወረድ ያለ ነው የሚሆነው። ክሊክ ሲያደርጉ ቅድም እንዳልኳችሁ እዚህ ጋር ስትመለከቱ ራሱን የቻለ 18 ምናምን በጣም ትልቅ አድርጎታል። እኔ መጥቼ ሞዲፋይ ማድረግ ይችላልው እንደ ቅድሙ ነው። ሄዲንግ 2 ስለሆነ አንደኛ ፎንት ሳይዝ ትንሽ ከዋናው አነስ ማለት አለበት። ታይምስ ኒው ሮማን ላይ ችግር የለበትም ሴንተር ማድረግ ይቻላል። ሌላ ከለሩ ብላክ ነው ኦልራይት ከለሩ ብላክ ነው አይ ቲንክ ይሄው በቂ ይመስለኛል። ስለዚህ ሁለት ታይትል ሁለት እንትኖችን ሰርቻለሁ ማለት ነው። ሄዲንግ 1 እና ሄዲንግ 2 ተስተካክለዋል ማለት ነው። አሁን ወዴት ነው የሚሄደው? ለምሳሌ እዚህ ጋር ሶስተኛ አንድ ታይትል አለች ፍራንስ ዲቫይድድ የሚል ስለዚህ እሱን ምን አደርጋለሁ ሄዲንግ 3 ትንሽ ከዚህም ትንሽ አነስ ስለምትል መጠነኛ ታይትል ስለሆነች ሄዲንግ 3 ላይ መጥቼ ክሊክ አደርጋለሁ። አሁን ስትመለከቱ አሁንም ፎንት ሳይዙና ከለሩ ምናምኑ በጣም የተለየ ነው። ስለዚህ መጥቼ ሞዲፋይ ማድረግ ላይ ወደምፈልገው አይነት ሞዲፋይ ማድረግ ይቻላል ማለት ነው። ዩኒክ እንዲሆን ታይምስ ኒው ሮማን ከዛን ትንሽ 14 ማድረግ ከዛን ብላክ ማድረግ ሴንትር አላይንድ ባይሆን እና ቦልድ ቢሆን እዛው ቢሆን ችግር የለውም ማለት ነው። ስለዚህ ኦሬዲ ሄዲንግ 3 ኦኬ ሄዲንግ 3 ላይ ክሊክ ሳደርገው እንደዚህ ይሆናል ማለት ነው። ስለዚህ ከዚህ በኋላ ኦሬዲ ሄዲንግ 1 ሄዲንግ 2 እና ሄዲንግ 3 ኦሬዲ ፎርማት አድርጌዋለሁ አስተካክዬዋለሁ። ከዚህ በኋላ ሌሎቹም በዚህ አይነት መልክ ነው ማለት ነው የሚስተካከሉት። ይሄ ሲል ነው ሄነሪ 4 ለምሳሌ ሄዲንግ 3 ቢሆን ሄዲንግ 3 ኦኬ ሄዲንግ 3 ያ ሌላኛው እዚህ ጋር ያለች ኢንዲሌስ ዋር ለምሳሌ ይሄ ሄዲንግ 2 ቢሆን ሄዲንግ 2 መሃል ላይ ነው የሚሆነው ሴንተር አላይንመንት ስላለው። ይሄኛው ደግሞ ሄዲንግ 2 አሁንም ቢሆን ችግር የለውም። እንደገና ሌላ ማን አለ ታይትል ዳታ ካፕቸርድ የሚለው ለምሳሌ ሄዲንግ 3 ላድርገው ሄዲንግ 3 ኦልራይት። ሌላ ማን አለ ኢን ዘ ትራያል የሚል ሄዲንግ 3 ሌላ ታይትል ካለ ክሊክ ከዚህ በኋላ ምንድነው መቶ እንኳን ቢሆን በዛ ክሊክ ማድረግ ብቻ ነው ማክሲመም ኢፈርት ማድረግ የሚችለው። ሶሪ ተሳሳችሁ እንደዚህ ከመረጣችሁ ይሄን ሁሉ ታይትል አድርገው ነው የሚያስበውና መጠንቀቅ ያስፈልጋል። ታይትሉን ብቻ ነው መርጠው ሄዲንግ 3 አሁንም አፍተር ማስ ኦኬ ጨረስኩ ማለት ነው። ስለዚህ ምን አድርግ ያለው ማለት ነው አሁን እያንዳንዱን ታይትል ለኮምፒውተሩ የተኛው ገጽ ላይ እንዳለ ነግሬዋለሁ ማለት ነው። ስለዚህ እያንዳንዱ ከዛ ምንድነው ያለው አንዱ እዚህ ጋር አክኖሌጅመንት ራሱን የቻለ ሄዲንግ 1 ቢሆን ጥሩ ነው። አክኖሌጅመንት ራሱን የቻለ ታይትል ስለሆነ ቴብል ኦፍ ኮንተንት ራሱን የቻለ ታይትል ስለሆነ ሄዲንግ 1 ሌላ ምን አለ አይ ቲንክ there is nothing else so መጥቼ ምን አደርጋለሁ ማለት ነው። አሁን ምን ይቀረኛል ቴብል ኦፍ ኮንተንትን አውቶማቲክ ማድረግ ነው። እዚህ ነው ማስገባው የተኛው ገጽ ላይ ነው ቴብሉን የሚሰራው የሚለውን ቦታውን አይቶ ቦታው ላይ ቴብል ኦፍ ኮንተንት የሚገባበት ኤሪያ ላይ ሄጄ ክሊክ አደርጋለሁ። ከዛ በኋላ ወዴት ነው የሚሄደው? እዚህ ሜኑ ባር ላይ ወይ ማይክሮሶፍት ወርድ መጀመሪያ አካባቢ ያለው ሜኑ ባር ላይ ስትመጡ ሬፈረንስስ የሚል ነገር አለ። ሬፈረንስስ ላይ ክሊክ ስታደርጉ እዚህ ግራ ቀኝ በኩል አካባቢ ኮርነር አካባቢ ቴብል ኦፍ ኮንተንት አለ። ቴብል ኦፍ ኮንተንት ላይ ክሊክ ስታደርጉ እዚህ ጋር የተለያየ አይነት ቴብል ኦፍ ኮንተንት ስታይሎች አሉ። አንድ ሁለት እያለ ይሄዳል።
ሌላው ለምሳሌ እዚህ ጋር መጨመር ይችላል። ለምሳሌ ሞር ቴብል ኦፍ ኮንተንት ፍሮም ኦፊስ ከዛን ካስተም ማድረግ ማስተካከል ይችላል። ይሄኛው ራሱ ማለት ነው ካስተም ማድረግ ይችላል። ግን አሁን እኔ አውቶማቲክ እቺን ብቻ ለጊዜው ላሳይና የመጀመሪያው ስታይል ማለት ነው ይሄኛውን ስታይል መርጬ ክሊክ ባደርግ እዚህ ጋር እንደምትመለከቱት ቴብል ኦፍ ኮንተንቱ አውቶማቲክ ይሆናል። እቺን መቀየር ትችላላችሁ ከፈለጋችሁ you can make it center bold እና ከዛን center alignment እንዲኖረው control e contents anyway center alignment ባይሆን ጥሩ ነው። እዛው ሌፍት አላይንመንት ቢሆን anyway ብዙም እንትን የለውም። ምን አደርገዋል ማለት ነው አውቶማቲካሊ ቴብሉን ያስቀምጦልኛል ማለት ነው። እነዚህ የቅድመ ክሊክ ያደረኩባቸው ለምሳሌ ምን ያደርጋል ቻፕተር 1 የመጀመሪያ ቻፕተር እንትን አይደለች የመጀመሪያው ቻፕተር ምንድነው ሄዲንግ ዋን ስለሆነች ወደዚህ ወጣ ነው የሚለው። ከዚህ በኋላ ሌሎቹ ትንሽ ወደ ውስጥ ገባ ነው የሚሉት ማለት ነው። ለምሳሌ ሄዲንግ ስሪዎች እንደዚህ ነው የሚሆኑት። ሄዲንግ ስሪዎች ገባ ይላሉ። ሄዲንግ ቱዎች ደግሞ ትንሽ ወጣ ይላሉ። በጣም ወጣ የሚለው ደግሞ ሄዲንግ ዋን እንደዚህ ያለ ኦርደር ያደርገዋል ማለት ነው። ስታይሉ ራሱ ደስ ይላል ማለት ነው ሲታይ ራሱ የኮምፒውተር የሚጽፈው ነገር። ከዛ ደግሞ እነዚህ ገጾች የቱ ጋር እንዳለ ራሱ ነው የጻፈልኝ እኔ አይደለም መጻፍኩት። እንደምትመለከቱት ገጽ የለውም ግን ኮምፒውተሩ ያውቃል የተኛው እንትን ላይ እንዳለው የተኛው ገጽ ላይ እንዳለው ማለት ነው። ለምሳሌ ባይ ዲፎልት 19 ይላል። ለምሳሌ 18 ይላል። አሁን ገጹን ላዛባውና 19 የነበረው አሁን እዚህ ጋር ስትመለከቱ 19 ነው የገጹ ብዛት። ወደ ላይ ተጠቃቆ ወደ 18 ይወጣል ማለት ነው። ኦኬ 18 ላድርገው። አሁን 18 ተዛብቷል ማለት ነው። ሶ እነዚህ ሲዛባ ወይም ኮንተንት ሲጨምርበት ምናምን ሲደረግ ምን እናደርጋለን መተን እዚህ ጋር ክሊክ ሲያደርጉ አፕዴት ቴብል የሚል ነገር አለ። እዚህ ጋር እንደገና ቀይር ማለት ነው። ሁለተኛው ደግሞ አፕዴት የሚል ነገር አለ። አፕዴት ላይ ክሊክ ሲታደርጉ ሁለት ኦፕሽን ይመጣልኛል። የመጀመሪያው ኦፕሽን አፕዴት ፔጅ ነምበርስ ኦንሊ ገጹን ብቻ። ለምሳሌ አንዳንድ ጊዜ እዚህ ኮንተንቱ ላይ ምንድነው ቴብል ታይትሉ ላይ የሚቀየር ነገር አለ። ቶፒኮቹ ሄዲንጎቹ እንዳሉ ሆኖ ምናልባት ጽሁፍ መጨመር ወይ መቀነስ ይሆንና ገጹን ያዘባዋልና በዚያን ጊዜ የምናስተካክለው ገጹን ብቻ ነው ማለት ነው። እዚህ ገጾቹ ብቻ ስለሚሆን አፕዴት ፔጅ ነምበርስ ኦንሊ የሚለውን መርጣለን። አንዳንድ ጊዜ ኮንተንት እንጨምራለን እንቀንሳለን። ለምሳሌ እዚህ ጋር አንዱ ትራያል የምትለውን ፓርት ቢያጠፋ ወይም ደግሞ ሌላ አይነት ቶፒክ እዚህ ጋር ቢጨምር ኮንተንቱም ይቀየራል። ቴብል ኦፍ ምንድነው ፔጅ ነምበሩም ይቀየራል። ስለዚህ እዚህ ጋር መጥቼ አፕዴት ኢንታይር ቴብል የሚለው ላይ ክሊክ አደርጋለሁ ማለት ነው። አሁን በእኛ ኮንቴክስት አይ ቲንክ ፔጅ ነምበር ኦንሊ ብቻ ላይ ክሊክ ብናደርግ ምናልባት የተቀየረ ነገር ካለ ይቀይረዋል ማለት ነው። ስለዚህ አንዱ ጥቅም ይሄ ነው። አውቶማቲካሊ አፕዴት ማድረግ ቴብል ኦፍ ኮንተንት ወዲያው ነው ለማስተካከል በሁለት ክሊክ ያልቅልኛል ማለት ነው። አንዱ የኮምፒውተር ጥቅም ይሄ ነው። ስራዎችን አውቶሜት ማድረግና ፈጣን የሆነ ስራዎችን ለመስራት ይጠቅመኛል። ሁለተኛ ለምሳሌ ወደ እያንዳንዱ ቶፒክ መሄድ ብትፈልጉ ለምሳሌ አሁን ሄነሪ 4 የሚባለውን ስለዛ ቶፒክ ማንበብ ብፈልግ እዚህ ኮምፒውተር ላይ ካለው ቀጥታ ወደዛ መሰለል ጃምፕ ያደርጋል ማለት ነው። ምንድነው ማድረገው ኮምፒውተር ላይ ኮንትሮል ኪ የሚባል ኪ መንካት እዚህ ጋር ራሱ ጽሁፍ ይነግራችኋል። ኮንትሮል ኪ እና ክሊክ አድርግላል። ኮምፒውተር ላይ ኮንትሮል ኪ ስትነኩ ማውሱ ፖይንተሩ እንደዚህ ነው የምትመስለው። ኮንትሮል ኪ ሲነካ እንደዚህ የእጅ ጠቋሚ እጅ ምልክት ነው የሚሆነው። እሱ ላይ ክሊክ ስታደርጉ ቀጥታ ወደ ዛ ቶፒክ ማለት ነው የሚሮጠው። ስለዚህ ይሄ ነው አንዱ ትልቁ ጥቅም የቴብል ኦፍ አውቶማቲክ ቴብል ኦፍ ኮንተንት። ወዲያው ነው ወደምትፈልጉት ቦታ ይሄዳል። መቀየር በምትፈልጉበት ጊዜ በቀላሉ ይቀይርላችኋል። አፕዴት ማድረግ ትችላላችሁ። ኦረንት እዚህ ጋር ያለው አቀማመጡ ራሱ በጣም ሚሲብ ነው። በጣም እንትን ማድረግ ይችላል። ብዙ አይነት ኤዲቶች ቦልድ ማድረግ ትችላላችሁ። ሌሎች የፎርማቲንግ እንትኖችን መጠቀም ትችላላችሁ። ይሄ ሂሳብ ቱ ዩ። ስለዚህ ይሄ አውቶማቲክ ቴብል ኦፍ ኮንተንት ይሄንን ይመስላል። ቻናሉን ሰብስክራይብ ማድረግ አትርሱ። ሰብስክራይብ ስታደርጉ ከዚህ በኋላ ብዙ አይነት ቪዲዮዎችን ሰርቼ ለቃለሁ። ስለዚህ እንድትከታተሉ እንደሚመቻችሁ ሰብስክራይብ አድርጉ። ጥያቄም ካላችሁ እታች ኮሜንት ላይ ጻፉና እኔም ደግሞ እንደዛ አይነት ቪዲዮዎችን እየሰራሁ እንማማራለን ማለት ነው። ለዛሬው ስለተከታተላችሁ አመሰግናለሁ።